የጤና ሚኒስቴር 100ኛ ዕለታዊ የላቦራቶሪ የምርመራ ውጤት መሰረት ዛሬ 195 ሰዎች የኮሮና ቫይረስ ሲገኝባቸው የአንድ ወንድና የአንድ ሴት በድምሩ የሁለት በህክምና ማዕከል በህክምና ላይ የነበሩ ሰዎች ህይወት ማለፉንም የጤና ሚኒስቴር አስታውቋል በአጠቃላይ በሀገራችን ቫይረሱ በምርመራ የተገኘባቸው ሰዎች ቁጥር 3954 ሲደርስ ህይወታቸው በኮሮና ቫይረስ ምክንያት ያለፉ ሰዎች ቁጥርም 65 ደርሷል ቫይረሱ የተገኘባቸው ሰዎች እድሜያቸው ከአድ እስከ 85 ክልል ውስጥ የሚገኙ ሲሆኑ 90 ወንዶችና 15 ሴቶች መሆናቸውን ና በዛሬው መረጃ ከወንዶች ይልቅ የሴቶች ቁጥር መጨመሩ ተነግሯል ከጠቅላላው የላብራቶሪ ምርመራ ውስጥ 44 ማለትም 19 ከጤና ተቋም ና 25 ከማህበረሰብ በተወሰዱ ናሙናዎች በአስክሬን ላይ የተደረገ የላብራቶሪ ምርመራ ሲሆን የኮሮና ቫይረስ የተገኘበት ናሙና የለም ተብሏል በሌላ መልኩ በትላንትና ሁለት 85 ሰዎች ማለትም 73 ከአዲስ አበባ 5 ከኦሮሚያ ክልል 5 ከአማራ ክልል ና ሁለት ከትግራይ ክልል ያገገሙ ሲሆን በአጠቃላይ በሀገራችን ከበሽቶ ያገገሙ የተጠቀሙ ሰዎች ቁጥር 934 መድረሱ ተገልጿል ቻይና የአፍሪካ ህብረት መቀመጫ በሆነችው አዲስ አበባ የአፍሪካ የበሽታ መከላከል ማዕከል እንደምትገነባ በፕሬዚዳንቷ ሺ በኩል ማስታወቋን ቢቢሲ ዘግበዋል ፕሬዚዳንት ሺ አፍሪካ የኮቪድ-19 ወረር ለመከላከል የምታደርገውን ጥረት ከአለም የጤና ድርጅት ና ከሌሎች አጋዥ ድርጅቶች ጋር በመሆን እንደምትደግፍ ያመላከቱ ሲሆን በቻይና የሚሰራው የኮሮና ቫይረስ ክትባት ጥቅም ላይ ሲውልም የአፍሪካ ሀገራት ቀዳሚ ተጠቃሚ ይሆናሉ ማለታቸው ነው ዘገባው የጠቆመው የኢፌድሪ ጠቅላይ ሚኒስትር አብይ አህመድ በማህበራዊ የትስስር ገጻቸው እንዳመለከቱትም አለም አቀፉ ወረርሽኝ በጤናና በኢኮኖሚ ስርዓታችን ላይ ያስከተለውን አሳሳቢ ሁኔታ ተከላክሎ በአሸናፊነት መወጣት የሚቻለው አስቀድሞ በተገነባው አጋርነት ላይ ተመስርቶ እርስ በርስ መማማር መረዳዳት ሲቻል ነው ብለዋል ይበ እንዳለም ቻይና ለአፍሪካ ሀገራት በአውሮፓውያኑ ሀያ ሀያ መገባደጃ ላይ የሚመለስ ከወለድ ነ ነጻ የሆነ ብድርን መሰረዟን ፕሬዚዳንት ሺጂፒንግ ገልጸዋል ባሳለፍነው ረብ ሰኔ 10 2012 ዓ ም የቻይናው ፕሬዚዳንት የተሳተፉበት የቻይና አፍሪካ ጉባኤ በቪዲዮ ተካሂዷል በተያያዘ ዜና ኢትዮጵያ ለሶማሊያ ህዝብ የኮሮና ቫይረስ ወረርሽኝና ሌሎች በሽታዎችን ለመከላከል የሚውሉ ና ግማሽ ሚሊዮን የአሜሪካ ዶላር ያወጣሉ የተባሉ 15 ቶን የህክምና ቁሳቁስና መድኃኒቶችን ድጋፍ አድርጋለች ድጋፉን የኢፌድሪ የገንዘብ ሚኒስትሩ አቶ አህመድ ሺዴ ና የውጭ ጉዳይ ሚኒስትር ዴታው አምባሳደር ሬድዋን ሁሴን በሞቃዲሾ በመገኘት አበርክተዋል አምባሳደር ሬድዋን ድጋፉን ባስረከቡበት ወቅት ኢትዮጵያ በችግርም በመልካምም ጊዜ ከጎረቤቶቿ ጋር ተባብራ ለመጓዝ ያላት ጠንካራ የውጭ ጉዳይ ፖሊሲ መገለጫ መሆኑን ማመላከታቸውን ይህም የህዝቦቿ ተካፍሎ መብላት ና ተጋግዞ የመኖር የቆየ እሴት ነጸብራቅ ስለመሆኑ መናገራቸውን ይዜ ያዘግበዋል በሌላ ዜና ነባሩ የደቡብ ክልልና አዲሱ የሲዳማ ክልል የስልጣን ርክክብ አካሂደዋል የስልጣን ረከክቡ ከመካሄዱ በፊት በደቡብ ብሄር ብሔረሰቦችና ና ህዝቦች ክልላዊ መንግስት በአዳዲስ መዋቅሮች ለመደራጀት የቀረበ ጥያቄ ምላሽና የውሳኔ ሀሳብ የያዘ ሰነድ ለምክር ቤቱ የቀረበ ሲሆን በቀረበው ሰነድ ላይ ከምክር ቤቱ አባላት ለተነሱ ጥያቄዎችና አስተያየቶች ምላሽ ተሰጥቶባቸዋል ተብሏል ከዚህ ባለፈ የደቡብ ክልል ምክር ቤት ለ2012 በጀት አመት ከ26 ቢ ቢሊዮን ብር በላይ ተጨማሪ በጀትን አጽድቋል ምክር ቤቱ ከሰኔ 112012 2012 ዓ ምት ጀምሮ እያካሄደ በሚገኘው በዚሁ አምስተኛ ዙር አምስተኛ ዓመት የስራ ዘመን ሁለተኛ አስቸኳይ ጉባኤው የመጀመሪያ ዕለት ተጨማሪ በጀት ከማጽደቁ ባሻገር የክልሉን የኮሮና መከላከል ስራ አፈጻፀምም ገምግመዋል በዚህም ወረርሽኙ በክልሉ አስከፊ ጉዳት እንዳያደርስ የመከላከልና የመቆጣጠር ስራዎችን ለመስራት በተደረገ ጥረት 19 የህክምና መስጫ 57 ለይቶ ማቆያ እንዲሆ 34 የኳራንታይን ማዕከላት መደራጀታቸው የተመለከተ ሲሆን ከ91 ሚሊዮን ብር በላይ ወጪ በማድረግም የመድኃኒት የህክምና መገልገያ ቁሳቁሶች እንዲሁም ሌሎች ግብአቶች ግዢ መፈጸሙ ተገልጿል መረጃውን ከክልሉ የመንግስት ኮሚኒኬሽን ጉዳዮች ቢሮን ነው ያገኘ ነው ይህ ትልቅ የሆነ ቀለበታማ የሆነ ለየት ያለ በጣም ከብዙ ጊዜ በኋላ እንዴ ከምራብ ነው የሚጀምረው በኢትዮጵያ ላይ ሁን ምራብ ኢትዮጵያ ወለጋ አካባቢ ይነሳ ና ወደ ሰሜን ሰሜን ምራብ ሰሜን ይደርሳል ተወሰነ ጎጃም አካባቢ ላይ ሲሆን ፐርሰንቱ በጣም ከፍተኛ ይሆናል የጨለመ ፐርሰንቱ አልፎ ደግሞ ባህር ዳር እነዚህ ባህር ዳር ይሄ ቢኮሎባ ምናምን አለ አካባቢ እነዚህ ላይ ሰሜን አካባቢ ላይ የሆነ ወሎ እንደዚህ አካባቢ ላይ አልፎ አልፎ እንደ አለመጣ ና ላሊባላ እነዚህ እነዚህ እየበዙ ይሄዳሉ ማለት ነውና ኢትዮጵያ ላይ ሙሉ በሙሉ አይደለም አሁን አዲስ አበባ ላይ ወደ 86 ጨለማ የሚሆነው አዎ ሌሎች ላይ ግን በጣም 98 እና ከዛ በላይ ናቸው